እስከዛሬ ድረስ ስንት ጊዜ መክራችሁ ወይንም ተመክራችሁ ታውቁ ይሆን? ለመቁጠር የሚያዳግት ጊዜ ሳይሆን አይቀርም በየገምታለሁ። በዚህ ጊዜ ወደ ግራ ብናይ ወደ ቀኝ ብንዞር ላይና ታች ብንወጣና ብንወርድ በየቦታው መካሪው ብዙ ነው። ቤት ውስጥ ምክር፣ ሬዲዮ ላይ ምክር፣ ፌስቡክ ላይ ምክር፣ የዩቲዩብን እንኳን ለጊዜው እንተው። ምክር ሲሰጥ ማን ለማን ነው ምክር የሚሰጠው? መቼ? እንዴትና ምንስ አይነት ምክር ነው የሚሰጠው ብሎ መጠየቅ አግባብ ነው። እኛ ባለፍንበት የህይወት መስመር ያላለፈ ሰው ምክር ሲሰጠን ምክሩን በደንብ መመርመር ይገባል። ሩኒ አንድሩ የተባሉ አሜሪካዊ አምደኛና የቴሌቪዥን ሰው ባንድ ወቅት ያሉት ለዚህ ጥሩ ማሳያ ሊሆን ይችላል። እኚህ ሰው እንዲህ ነበር ያሉት፣ ስለ ስጋ አቀቃቀል የባለልኳንዳን ምክር አትቀበል፣ ቢያውቅ ኖሮማ ሼፍ ይሆን ነበር ብለዋል። እውነት ነው። ታዲያ አንዳንዴ እኛም ራሳችንን እዚህ ውስጥ ልናገኘው እንችላለን፣ በተለይ ያልተጠየቀ ምክር መስጠት። ጓደኛ ወይንም ቤተሰብ ስለ ሆነ ችግር ሲያወራን ፈጥነን ምክር መስጠት እንፈልጋለን። መቼም ይሄ የኔ ወይንም የጥቂት ሰዎች ገጠመኝ ብቻ እንዳልሆነ ገምታለሁ። ታዲያ የተቸገረን ሰው መምከርና ሐሳብ ማካፈል ምን ችግር አለው ትሉ ይሆናል። እርግጥ አንዳንዴ ምክር መስጠት ካለመስጠት ይልቅ ጠቃሚ የሚሆንበት ጊዜ አለ። ብዙውን ጊዜ ግን ሰዎች ምን ማድረግ እንዳለባቸው ለመምከር የምንጣደፈው ነገር ከጥቅሙ ይልቅ ጉዳቱ ያመዝናል። አንዳንዴ ምን ይሆናል መሰላችሁ? ሰው ስለ ችግር ሲያወራ ለመርዳት ካለን ጉጉትና መጣደፍ የተነሳ ችግራቸውን እንኳን በደንብና በሙሉ ልብ አንሰማም። እንደ ችግሩ መጠን ወይንም እንደ ባለ ጉዳዩ የማውራት ብቃት ሁኔታውን በደንብ ለማብራራት ጊዜ ሊወስድ ይችላል። ታዲያ እኛ በደንብ ጉዳዩን ሳንረዳ መፍትሄ ለመስጠት ስንጣደፍ የተሳሳተ ምክር የመስጠት እድላችን ይጨምራል። አውርተው እስኪጨርሱ ብንጠብቅ እንኳን ብዙዎቻችን ጉዳዩን ከስር ከመሰረቱ አንጥረን ለመረዳት የሚያስፈልገውን ያህል በትኩረት ስለማናዳምጥ ምክራችን በራሳችን የተወሰኑ ገጠመኞችና እውቀት ላይ ስለሚመሰረት ለችግሩ መፍትሄ የመሆን እድሉ ትንሽ ነው። የሰማነውን ችግር ለመፍታት ስለምንቻኮል የተለያዩ ሐሳቦችን አንስቶ የተሻለውን ከመምረጥ ይልቅ እንዴው መጀመሪያ አእምሯችን ውስጥ ብልጭ ያለውን እንተነፍስና መከር እንላለን። መምከር የሚያበዙ ብዙ ሰዎች አሉ። ከላይ ከተጠቀሰው በተጨማሪ ምክር ማብዛት የዓለምን ሁሉ ችግር ለመፍታት የመሞከር ያህል አድካሚና አታካች ነው። ምክር የሚያበዙ ሰዎች አንዱ ችግር ሰው ምክር ሲጠይቃቸው ብቻ ሳይሆን እንዲሁ በራሳቸው ተነሳሽነት ሳይቀር ሰሚ ካገኙ ለመምከር መሞከራቸው ነው። ታዲያ ይህ ሲሆን ለሚመክረው ሰው አድካሚ መሆን ብቻ ሳይሆን ተመካሪው የመናቅ ስሜት ሊሰማው ይችላል። እሱ ከኔ እንዴት ተሽሎ ነው ይህን የሚለኝ ወይንም ምን አይታ ነው እንዲህ ያለችኝ የሚመስል ስሜትን ይፈጥራል። በማህበራዊ ግንኙነት ውስጥም አላስፈላጊ መቃቃር ወይንም መራራቅ ሊፈጥርም ይችላል። እስካል ተጠየቅክ ድረስ ምክርም ሆነ ጨው ለማንም አትስጥ የሚለው አባባል ይሄን ያስታውሰናል። ሰዎች ምክርን በተለያየ ምክንያት ይሰጣሉ። አንዳንዴ ሰዎች ከሌሎች የበለጡ አዋቂ መስሎ ለመታየት በጨዋታ ሳይቀር አጋጣሚን እየጠበቁም ሆነ እየፈጠሩ ምክር ለመስጠት ይንደረደራሉ። ሌሎች ደግሞ አሉ፣ ለመታየት ወይንም አዋቂ ለመባል ከመሰብ ሳይሆን የምራቸውን አውቃለሁ የችግሮች መፍትሄም አለኝ ብለው ሰው ለመርዳት ከመሰብ መካሪ ሆኑ። መቼም ሰውነንና አብረን ስንኖር አትምከሩም አትመካከሩም ማለት አይቻልም። ከተገቢው በላይ ሄዶ እኛንም ተመካሪንም እንዳይጎዳ ወይንም ማህበራዊ ግንኙነታችንን እንዳያበላሽ ልናደርጋቸው የሚገቡ ነገሮች ግን አሉ። ዋነኛው መንገድ መቼ መቼ ምከር ምከር ወይንም ምከሪ ምከሪ እንደሚለን መለየት ነው። አንዳንዶቻችን ከታናሽ እህት ወይንም ወንድሞቻችን ጋር ስንሆን ሊሆን ይችላል። ሌሎቻችን በትምህርትም ሆነ በስራ ከኛ ዝቅ ያለ ደረጃ ላይ ያለ ሰው ስናገኝ ይሆናል። ለሌሎች ደግሞ እንዲያው የማያውቁትን ወጣት ሚኒባስ ውስጥ ሲያገኙ ሊሆን ይችላል። እነዚህን ገጠመኞች አስተውለን ከለየን በኋላ ትርፍና ኪሳራውን መገምገም ይገባል። ስንመከር ሰው የረዳን፣ አንዳንዴ ደግሞ ከተመካሪ የተሻለ አይነት ስሜት ይሰማናል። ይህን እንደ ተረፍ ልንወስደው እንችላለን። ለዚህ ግን የምንከፍለው ዋጋ አለ። በተገኘው አጋጣሚ ሁሉ ምክር የምናበዛ ከሆነ ሰዎች ሊሸሹን ይችላሉ።
የባይሆን ደግሞ ከሰዎቹ ጋር የሚኖረን ቆይታ የተፈለገውን ፍሬ ሳያፈራ እንዲሁ ተመካሪ መቼ ነው የሚጨርሰው ብሎ ሰዓት ሲቆጠር ሊያልፍ ይችላል። ይሄ የምክር ማብዛት ኪሳራ ተብሎ ሊወሰድ ይችላል። በነገራችን ላይ አንዳንዴ ሰው ስለ ችግር የሚያወራን ምከሩኝ ወይንም መፍትሄ ስጡኝ ብሎ ላይሆን እንደሚችል ልብ ልንል ይገባል። አንዳንዴ አውርቶ እንዲቀለውም ሊሆን ይችላል። ምከሩኝ እንኳን ብሎ ቢመጣ ባለሙያዎች ይኸው መፍትሄው ከሚል ምክር ይልቅ ስለ ጉዳዩ አጠር መጠን ያሉ ባለጉዳዩ ውስጡን መመርመር የሚችልበትን እድል የሚሰጡ ጥያቄዎች መጠየቅ ባለጉዳዩ ራሱ ለችግሩ መፍትሄ ማመንጨት የሚችልበትን አጋጣሚ መፍጠር ይመረጣል። ጥያቄያችን ታዲያ ባለጉዳዩን የበለጠ እንዲያስብ የሚጋብዙ እንጂ የጥያቄ መልክ ያላቸው ምክሮች መሆን የለባቸውም። ለምሳሌ ከአለቃዬ ጋር መስማማት አልቻልኩም ቢል አንድ ጓደኛችሁ ከመስሪያ ቤቱ ልትልቅ እያሰብክ ነው እንዴ? ወይንም ለምን ልክ ልኩን አትነግረውም የሚል በምክር የተለወሰ ጥያቄ ማቅረብ አይገባም። ምን ተፈጠረ? ምን ለማድረግ አሰብክ? ምን ያህል ጊዜ ሆነ ችግሩን ማስተዋል ከጀመርሽ? እና መሰል ጥያቄዎች ምላሹን ወደ አንድ አቅጣጫ ከመግፋት ይልቅ ባለጉዳዩ በራሱ መንገድ ሀሳቡን እንዲገልጽ ይበልጥም እንዲያስብበት ይረዳል። ታዲያ የመጀመሪያ ጥያቄያችንን አስከትለን ወደ ተለመደው ምክራችን ተጣድፈን እንዳንሄድ ራሳችንን መቆጣጠር ይገባል። ለምሳሌ ጓደኛችሁ ከባለቤቴ ጋር አልተስማማንም ብትላችሁ ምን ተፈጠረ ብሎ መጠየቅ የአባት ወይንም የእናት ነው። እያመሸ መግባት ጀምሯል ብትለን በጥያቄያችን መቀጠል እንጂ ለምን አትፈችውም ወይንም ከሌላ ሴት ጋር የጀመረ ይመስልሻል ብለን ምክርን በጥያቄ አዋስተን መለገስ ከኛ አይጠበቅም። ለምን የሚያመሽ ይመስልሻል? ምን ልታደርጊ አሰብሽና ሌሎች የተሻሉ ጥያቄዎች አሉ። ጓደኛችን ለኛ ጥያቄዎች ለመመለስ በመታደርገው ጥረት ስለ ጉዳዩ ይበልጥ እንድታስብ በዚያው መፍትሄውንም በራሷ ማግኘት እንድትችል ያግዛታል። ይህን ሁሉ አድርጋችሁ ምናልባት መጨረሻ ላይ ሐሳባችሁን ማካፈል ምክር መስጠት የሚያስፈልግበት ጉዳይ ወይም ሁኔታ ላይ ልትደርሱ ትችላላችሁ። ለመምከር የሚያስችል ልምድ ወይንም እውቀት መኖሩን መወሰን የኛ ኃላፊነት ሆኖ ከዚህ ሁሉ ጥያቄና መልስ በኋላ ቢያንስ ስለ ጉዳዩ የተሻለ ግንዛቤ ስላለን የተሻለ ምክር የመስጠት እድሉ አለን። ምክር መስጠት ስንፈልግ በራሳችን ተነሳሽነትም ሆነ ተጠይቀን ምክራችን ተግሳጽ፣ ቁጣ ወይም ማንጓጠጥ እንዳይመስል ከፍተኛ ጥንቃቄ ልናደርግ ይገባል። አላማችን ከመከርን በኋላ ምከረው እንግዲህ አልሰማ ካለ መከራ ይምከረው ብለን ለመተረት ሳይሆን በእውነትም ችግሩ እንዲፈታና መልካም ለውጥ ለማየት ከሆነ በተረጋጋ መንገድ ችግሩን ሰምተን መንስኤውን መርምረን በባለ ጉዳዩ መሪነት መፍትሄ መፈለግ ነው። የውይይት መንፈስ እንጂ የውዝግብ ወይንም የሌባና ፖሊስ አይነት መንፈስ ሊኖር አይገባም። በርህራሄና በተረጋጋ መንፈስ ለማዳመጥና ለመረዳት ዝግጁ ሆነን ስንቀርብ ሰዎችም ችግራቸውን ለማካፈል ሐሳባችንንም ለመስማት የበለጡ ዝግጁ ይሆናሉ። አንድ እንግሊዛዊ ፈላስፋ ምክር እንደ በረዶ ነው፣ ለስለስ ብሎ ወርዶ ህሊና ውስጥ ጠልቆ የሚገባ በማለት ነበር የምክርን ምንነት የገለጸው። ተመካሪው አቅሙ የፈቀደውን በማድረግ ችግሩን መፍታት እንዲችል ከመምከር ይልቅ አንዳንድ መካሪዎች ይህን ብታደርግ ጥሩ ነው እያሉ ይጎተጉታሉ። ይህን በተመለከተ አንድ የኢትዮጵያውያን አባባል አለ፣ ፈረስ ግዙ አሞሌ ጨው ላይ አግዙ የሚል። የሰውን አቅም ሳያገናዝቡ በተግባር ሊተረጉም የማይችልን ምክር ለሚለግሱ የሚሰነዘር ምሳሌያዊ አነጋገር ነው። ለተቀማጭ ሰማይ ቅርቡ ነው የሚለው ምሳሌ አነጋገር ከዚህ ሁኔታ ጋር ተገናዝቦ የሚታይ ነው። መካሪ ሊሰነዝር የፈለገው አስተያየት ወይንም ምክር የተመካሪውን ማንነትና አቅም ያገናዘበ መሆን ይኖርበታል። ምክር ሲሰጥ አንዱ ደስ ብሎ ተቀብሎ ለዓላማው ተፈጻሚነት ሲጠቀምበት፣ ሌላው ደግሞ ላይዋጥለት ይችላል። አንድን ሰው መክረኸው የማይሰማ ከሆነ መተው የተሻለ አማራጭ የሚሆንበት ጊዜ አለ። ምክንያቱም አንዳንድ ሰው ከምክር ይልቅ በተግባር ወድቆ በመነሳት አድርጎ በማየት የበለጠ የመማር ዝንባሌ አለውና። ይህን ነበር ለዛሬ ይዘንላችሁ የመጣ ነው። እስከ መጨረሻው አብራችሁን ስለቆያችሁ እጅግ እናመሰግናለን። እናንተስ ስለ ምክር ምን ትላላችሁ? በኮሜንት አካፍሉን። ላይክ እና ሼር በማድረግ ለቻናላችን እድገት ስለምታግዙን በጣም እናመሰግናለን። መልካም ቀን።